ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ባጀት ሚል ቬጂቴብል ነው፣ ፍሮዝን የሆነ ማለት ነው። በፓስታ በጣም አሪፍ ምርጥ ነው፣ ትወዱታላችሁ። ምን እንዳለኝ እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉኝን ነገሮች እገልጻለሁ፣ ምን እንዳለኝ ማለት ነው። እዚህ ጋር የተቀቀለ ፓስታ ወይም መኮረኒ ያለኝ፣ እሱ መጠቀም ትችላላችሁ። መጀመሪያው ለጊዜ ፓስታችሁን ቀቅላችሁ ሳይድ አስቀምጡ። ጥቁር ቅመም፣ ጨው አለኝ፣ ነጭ ሽንኩርት አለኝ፣ ፍሬሽ ቃሪያ አለኝ። እዚህ ጋር ደግሞ ቶማቶ አለኝ፣ የቆርቆሮ አንድ ነው የተጠቀምኩት። እዚህ ጋር ቶማቶ ፔስት አለኝ፣ እዚህ ጋር ፍሮዝን ቬጂቴብል አለኝ፣ እዚህ ጋር ደግሞ ፍሬሽ ሽንኩርት አለኝ። ወደ አሰራሩ እንሄዳለን፣ ትወዱታላችሁ። ምርጥ ቪዲዮ ነው። እሺ መጥበሻ ድስት አዘጋጃላችሁ፣ ዘይት ጨምራላችሁ። ከዛ ምን እናደርጋለን? ሽንኩርታችንን እንጨምራለን፣ ነጭ ሽንኩርት እንጨምራለን። ከዛ ምን እንጨምራለን? ፍሮዘኑን እንጨምራለን። ቬጂቴብል ለምን መጠበስ አለበት? ከዘይቱ ጋር ከሽንኩርቱ ጋር ከነጭ ሽንኩርቱ ጋር ካለበለዚያ ውሃዋን አሁን የሚለው መጥበስ አለባችሁ። ይሄንን እንጠብሳለን ለ4 ለ5 ደቂቃ። ከዛ ቀጣዩን አብረን እናያለን። በጣም ትወዱታላችሁ። ምርጥና ሲምፕል ምግብ ነው። ዋው ባጀት ምግብ ማለት ነው። በጣም ተወዱታላችሁ። አሪፍ ነው። ይሄንን እንጠብሳለን ለ5 ደቂቃ። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ እየተጠበሰ ነው። ምን እንጨምራለን? ሌሎቹን እንጨምራለን። ጥቁር ቅመም፣ ጨው፣ ቃሪያ እንጨምራለን። ቶማቶ ፔስት እንጨምራለን። እሱንም ለ4 ደቂቃ ከቬጂቴብሉ ጋር እንጠብሰዋለን። እዛ ይሄን ለ4 ደቂቃ እንጠብሳለን። እሳታችንን ከፍ አድርገን መጥበስ እንዳንረሳ። እንደዚህ ፍራይኑ ነገሮች ስንሰራ እሳታችንን ከፍ እናደርጋለን። ይሄን ለ4 ደቂቃ ቶማቶን እንጠብሳለን አብረን ከቬጂቴብሉ ጋር። ከዛ ምርጥና አሪፍ ይመጣልናል። ቀጣዩን አብረን እናያለን። እሺ ያው እየተጠበሰ ይደርሰናል። ከዛ ምን እንጨምራለን? ቲማቲማችንን እንጨምራለን። ቲማቲማችንን እንጨምርና እሱንም እንጠብሳለን ለ5 ደቂቃ ማለት ነው። ከዛ ቀጣዩን አብረን እናያለን ማለት ነው። ያርገን እንጠብሰዋለን እሱንም ቲማቲማችንን ከቬጂቴብሉ ጋር። ከዛ ለ5 ደቂቃ ቀጣዩን አብረን እናያለን። እሺ ይኸውላችሁ ያው 5 ደቂቃ ተጠብሷል። እሳታችንን ከፍ አድርገን ስለምንጠብሰው ባንዴ ነው የሚጠበሰው። ምን እንጨምራለን? ፓስታችንን ሚክስ እናደርጋለን። ለ5 ደቂቃ እሱንም እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን። አሪፍና ምርጥ ባጀት ቬጂቴብል ምግብ ነው። ፓስታ ነው። በጣም አሪፍ ነው። እንጨምራለን። ለ5 ደቂቃ ፓስታችንን እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን። ሁሉ ጊዜ ፓስታችሁን ቀቅላችሁ አዘጋጁ። ባጀትም ምንም በፓስታ ስትሰሩ መጀመሪያ ፓስታችሁን መቀቀል እንዳትረሱ። ለ5 ደቂቃ እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ቬጂቴብል ፍሮዝን የሆነው በጣም ፓስታ ምርጥ ተሰርቶ እዚህ ጋር አምሯል። ይኸውላችሁ ለቤተሰብ ለልጆቻችሁ ለፈልጋችሁ መስራት ይችላልላችሁ። በጣም ቀላልና ምርጥ ነው። እሳታችሁን ከፍ አድርጋችሁ ጠብሳችሁ የምትሰሩት ነው። በጣም ቴስቲና በጣም ቆንጆ ነው። ሰርታችሁ ተመገቡ። ለዛሬ ይሄ ነበረ ቬጂቴብል ፓስታ ፍሮዝን የሆነውን ይሄን ነበር የዛሬ ሰራውላችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በእናንተ ነው እዚህ የደረስኩትኝ። አመሰግናችኋለሁ። በሌላ ስራ እስከምንገናኝ ስሩና ተመገቡ። ይሄ ነበር የዛሬ ቪዲዮ። ቻው።